ሰላም ጤና ይስጥልኝ ውድ ነው የተከበራችሁ የአዲስ መረጃ ቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ ስከፍጻሜው አብራችሁን ቆዩ በመጀመሪያም ዋና ዋና ዜናዎችን ላስቀድም በህዋትና በጥምር ጦሩ መካከል ፍልሚያው ዛሬም ቀጥሎሏል በተለያዩ ግንባሮች የጥምር ጦሩ ድል ቀንቶት ወደ ትግራይ ጉዞን አቀላጥፏል የህዋት የጦር መሪዎችና አመራሮችን በዋሻቸው ውስጥ ቁጭ እንዳሉ መገደላቸው ተነግሯል በዚህ ሰዓት የህዋት ታጠቂዎች በገፍ እጃቸውን ለመከላከያ እየሰጡ እንደሆነም ለማወቅ ተችሏል ምንም ቢሆን ህዋት ሽሽት ላይ ቢሆንም ይዟቸው በቆየባቸው አካባቢዎች እንደባለፈው ሁሉ ከባድ ዝርፊያና ውድመት አስከትሏል ተብሏል ከግንባር የተሰሙ መረጃዎችን በቅዳሚነት የምንዳስስ ነው የሚሆነው ይህ በእንዲህ እንዳለ ህዋት ዛሬ የኢትዮጵያ ኃይሎች ከምድረ ገጽ ሊያጠፉኝ ነው ሌላ ኃይል ትግራይ ይግባልኝ ሲል አገር ጉድ ያስባለ ጥሪ ማቅረቡ ተሰምቷል የህዋት መሪ ደብረጽዮን ገብረ ሚካኤል እግር ስር ወድቀው የውጭ አገራት ኃይል ትግራይ ገብቶ የመከላከያ ሰራዊትን ልክ ያስገባልኝ ያድነን ሲሉ ጥሪያቸውን አቅርበዋል ይህንንም በተከታይነት የምንመለከተው ጉዳይ ነው ይህ በእንዲህ እንዳለ የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጠፉበት ብቅ ብለው ዝምታቸውን ሰብረዋል ስለ ጦርነት ሁኔታ መናገራቸውም ተሰምቷል ፊልድ ማርሻል ብርሃኑ ጁላ ህዋትን ልክ እናስገባዋለን መቀሌ ጠብቁን የሚል ይዘት ያለው ንግግር አድርገዋል በቆይታችን የምታደምጡት ሌላኛው መረጃችን ነው በመጨረሻም ህዋት በግንባር ከባድ ምት ሲያጋጥመው በአዲስ አበባ ከባድ ሽብር ሊፈጠር እንደነበር ተሰምቷል ዛሬ ከአዲስ አበባ አንድ አስደንጋጭ ጉድ ተሰምቷል ይህንን መረጃ በመጨረሻ የማቀርብላችሁ ነው የሚሆነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድታሳዩን በትህትና የጠየቁ አሁን በቀጥታ ወደ መረጃዎቹም በህዋትና በጥምር ጦሩ መካከል ፍልሚያው ዛሬም ቀጥሎሏል በዛሬ የግንባር ውሎ ከዚህ ቀደም ከፍተኛ ድምስሳ የተካሄድበትና መነሻና መንደርደሪያውን ሱዳን ያደረገው የህዋት ቡድን በየጫካው መበተኑ የሚታወቅ ነው በዛሬው ዕለት የመከላከያ ሰራዊት የአማራ ልዩ ኃይል ፋኖና ሚሊሻው በወሰዱት የለቀማ እርምጃ ከፍተኛ የህዋት አመራሮችና አዋጊዎች በምሽጋቸው ውስጥ ቁጭ እንዳሉ ተገድለዋል ተብሏል ይህ ኃይል ከሰሞኑ በመተማ በረከት አካባቢ ከባድ ውጊያ ከፍቶ ለቀናት ሲዋጋ መቆየቱ የሚታወስ ነው አብዛኛው ኃይል ሲደመሰስ የተቀረው ደግሞ ወደ ሱዳን ሸሽቶ መፈርጠጡ አይዘነጋም ከዚህ ውጭ ቀሪው ኃይል በየዱሩ ገደሉ ተበትኖ የነበረ ሲሆን በዚሁ አሰሳ ነው ታዲያ የህዋት ከፍተኛ አመራሮች በተወሰደባቸው እርምጃ የተገደሉት እነዚህ አዋጊዎችና ከፍተኛ ወታደራዊ አዛዦች የተገደሉት ሸራሪት በሚባል ቦታ ከበረከት ብዙም በማይርቅ ምሽግ ውስጥ መሆኑን የተነገረው በሌላ በኩል በማይጠምር ያለው የጥምር ኃይል ድሉን ሙሉ በሙሉ አረጋግጦ የትግራይ መስመር ይዟል ተብሏል በሌላ ግንባር በሰቆጣ በኩል ሐሙሲት አካባቢ የህዋት ኃይል ዛሬ ጦርነት እንደ አዲስ ለመክፈት የሞከረ ቢሆንም አይቀጡ ቅጣት ተቀጥቶ ወደ መጣበት ተመልሷል ይህ በእንዲህ እንዳለ ታዲያ ህዋት በዚህ ሰዓት በጥምር ኃይሉ የሚወሰድበትን እርምጃ መመከት ሲያቅተው የሚሸሹና አልዋጋም የሚሉትን ታጠቂዎች እዛው እንዲገደሉ ትእዛዝ ሰጥቷል በዚህ ሰዓት በየግንባሩ እጅ የሚሰጡ የህዋት ታጠቂዎች ተበራክተዋል ምክንያቱ ደግሞ ወደኋላ መሻሽ በሌላኛው የህዋት ኃይል ስለሚያስመታ ነው ተብሏል ህዋት ምንም እንኳን ወደኋላ እየሸሸ ቢሆንም ይዟቸው በቆየባቸው አካባቢዎች ግን ያለፈው ዓመት አይነት ዝርፊያና ውድመት አካሂዷል ተብሏል በአሁኑ ወረራ በህዋት ከወደሙት ከተሞች መካከል የወሎዋ ወርቄ ትገኝበታለች በዚች ከተማ ቤቶች ተቃጥሏል የአርሶ አደሩ ቤትም ተዘርፎ አንድ በአንድ ተጭኖ ወደ ትግራይ ተወስዷል ተብሏል በሌላኛው መረጃችን ደግሞ ህዋት በጥምር ኃይሉ እየደረሰበት ያለውን ምት መቋቋም አቅቶት የጸጥታው ምክር ቤት ኃይሉን ወደ ትግራይ ይላክልኝ ሲል ጥሪ ማሰማቱ አገር ጉዳስ ብሏል ህዋት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ እንዲገባ ጠይቋል ይህም ህዋት ፍጻሜው መድረሱን ያመላክታል ነው የተባለው ህዋት የጥምር ኃይሉን የመልሶ ማጥቃት እርምጃ መቋቋም አቅቶታል ወደ መቃብር ከመላኩም በፊት የውጭ ሰራዊት ይግባልኝ ብሏል ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኘው ህዋት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁምልኝ ሲል መጠየቁ ዛሬ ከፍተኛ መነጋገሪያ ሆኗል የህዋቱ ሊቀመንበር ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍተዋል ብለዋል ደብረጽዮን በደብዳቤያቸው የተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ
ግጭት ካላስቆመ በክልሉ መሰረታዊ አገልግሎቶችን ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ በእነዚህ ሁለት ጨካኝ ሰራዊቶች ይጠፋል ሲሉ ነው ደብረጽዮን እሪታቸውን ያቀለጡት። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለተመድ ደብዳቤ ሲጽፉ ይህ የመጀመሪያቸው አይደለም። ደብረጽዮን ከሁለት ሳምንታት በፊት የኢትዮጵያና የኤርትራ ሰራዊቶች ግጭት እንደ አዲስ ለመጀመር የጦርነት ነጋሪት እየጎሰሙ ነው ሲሉ ደብዳቤ ጽፎ ነበር። ሁለቱ ተዋጊ ኃይሎች ለሰብአዊነት ሲባል ተኩስ አቁመው ጦርነቱ ለአምስት ወራት ያክል ጋብ ብሎ የቆየ ቢሆንም ከጥቂት ሳምንታት በፊት እንደ አዲስ መቀስቀሱ ይታወሳል። ይህ ጦርነት ለሶስተኛ ዙር ካገረሸ በኋላ በደቡብ በምዕራብና በሰሜን ትግራይ አካባቢዎች ከፍተኛ ውጊያ እየተካሄደ እንደሚገኝ ይገለጻል። የህወሓቱ ሊቀመንበር ይህ ደብዳቤ የጻፉት ጦርነቱ ማገረሸቱን ተከትሎ የአሜሪካው የአፍሪካ ቀንድ ልዩ መልክተኛ ማይክ ሀመር አዲስ አበባ በሚገኙበት ጊዜ ነው። ማይክ ሀመር ኢትዮጵያ ከረሱ በኋላ ከምክትል ጠቅላይ ሚኒስትር ደመቀ መኮንን፣ ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ጋር መነጋገራቸውን እንዲሁም በተመሳሳይ መልኩ ለህወሓት ሊቀመንበር መልእክት ማስተላለፋቸውን አንድ የአሜሪካ የውጭ ጉዳይ ኃላፊ ትናንት ገልጸዋል። ደብረጽዮን ለተመድ በጻፉት በዚህ ደብዳቤ ላይ የፌዴራሉ መንግስት በደቡብ ግንባር ቆቦ፣ በደቡብ ምዕራብ ግንባር ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርቷል ያሉ ሲሆን እነዚህና በሌሎች ስፍራዎች ጦርነት እየተካሄደ መሆኑንም አረጋግጠዋል። የሰላም ሂደቱ ፈርሷል ያሉት ደብረጽዮን ይህ ዳግም የተቀሰቀሰው ጦርነት ከዚህ በፊት ከነበሩት በላይ በትግራይ ህዝብ ላይ ከፍተኛ እልቂትን ይፈጥራል ሲሉ አስጠንቅቀዋል። የህወሓቱ ሊቀመንበር ደብረጽዮን በተመድ ጥረት ግጭት ከቆመ በኋላ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲሰየም ጠይቋል። በአፍሪካ ህብረት ልዑካን ተወካዮች ላይ ያለንን አቋም ከዚህ ቀደም ግልጽ አድርገናል ያሉት ሊቀመንበሩ በተመድ የሚሾሙት አደራዳሪ ቡድን አባላት በእኛ ተቀባይነት ሊኖራቸው ይገባልም ሲሉ አሳስበዋል። ክትትል የሚደረግባቸው ጥፋተኞች ተጠያቂ የሚሆኑበትና የጊዜ ሰሌዳ ያለው የሰላም ሂደት የመርህ ስምምነት መደረስ አለበት ሲሉም ነው ደብረጽዮን በደብዳቤያቸው የጠየቁት። ይህ በእንዲህ እንዳለ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከጠፉበት ብቅ ብለው ስለ ጦርነቱ ሁኔታ መናገራቸው ተሰምቷል። ፊልድ ማርሻል ብርሃኑ ጁላ ህወሓትን ልክ እናስገባዋለን፣ መቀሌ ጠብቁን የሚል ይዘት ያለው ንግግርም አድርገዋል። የጠላትን ሀገር የማፍረስ ፍላጎት በመመከታችን ኢትዮጵያ ተስፋ ሰጪ የልማት ውጥኖችን እውን እያደረገች ነው ሲሉም ፊልድ ማርሻሉ አክለው ገልጸዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ መከታ በተሰኘው የመከላከያ ሰራዊት መጽሔት ላይ ዛሬ ለአዲስ ዓመት የእንኳን አደረሳችሁ መልእክት አስተላልፈዋል። በመልእክታቸውም 2013 ዓ.ም እና 2014 ዓ.ም በአንድ በኩል ሀገራችን በርካታ ፈተናዎችና የህልውና አደጋዎችን የተጋፈጠችበት፣ በሌላ በኩል ደግሞ በህዝባችን፣ በመሪዎቻችን፣ በመከላከያና በጸጥታ ኃይሎች የተቀናጀ ትግል ፈተናዎቹን በጽናት ያለፍንበት እንዲሁም በድል አድራጊነት የተሸጋገርንበት ወቅት ነው ብለውታል። በ2015 ዓ.ም መባቻ ኢትዮጵያውያን ሰላም አግኝተው የሀገር ግንባታ ላይ ማተኮር መቻላቸው እንደ ግርሳት የሚያንገበግበው ህወሓት የመንግስትን የተኩስ አቁም ውሳኔ ጥሶ ውጊያ መክፈቱን አንስተዋል። ይሁን እንጂ ህወሓት ባገኘነው ድል የተገኙትን ውጤቶች መቀልበስና ቀጣዩን የእድገት ግስጋሴ መግታት እንደማይቻለውም አጽንኦት ሰጥተው ገልጸዋል። ህወሓት 250 ሺህ ተዋጊ ኃይል ይዞ ከ44 ሺህ የኢትዮጵያ ሰራዊት ጋር ተዋግቶ መፍረክረኩን ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ለስምንት ወራት በውጊያና አሰሳ ላይ ቆይቶ ከትግራይ የወጣው ኃይላችን መልሶ ባልተቋቋመበት ሁኔታ ከ500 ሺህ በላይ የህወሓት ተዋጊ ማዕበል ተረባርቦበት እንኳን አለመንበርከኩንም ተናግረዋል። ህወሓት ሰሜን ሸዋ ደርሶ ጦርነቱን ጨርሰነዋል ብሎ ቢፎክርም የአራት ኪሎ ቤተ መንግስት ባይኑ እንደዞረ በሰራዊታችን ክንድ መደቆሱን አውስተው የቋመጠለትን ስልጣንም እንዳማረው መቅረቱን የገለጹት እኛ ወታደሮች ብንሆንም የሰላምን አማራጭ እናስቀድማለን ያሉት ፊልድ ማርሻል ብርሃኑ የሀገርን ህልውና አደጋ ላይ ለመጣልና ህዝብን ለማጎሳቆል ያለመ ኃይል ውጊያ ከከፈተብን ግን በአጭር ጊዜና በአነስተኛ ኪሳራ መመከት የሚያስችል ቁመናና ዝግጅት ላይ እንገኛለን ሲሉም ነው የገለጹት። አክለውም ሰራዊቱ ከየትኛውም አቅጣጫ የሚመጣ ጠላትን እንደሚመክት ያረጋገጡት ፊልድ ማርሻል ብርሃኑ ጁላ አዲሱ ዓመት የሰላም የእድገትና የኢትዮጵያ ከፍታ ዘመን እንዲሆን መልካም ምኞታቸውንም ገልጸዋል። በሌላኛው መረጃችን ደግሞ ከአሸባሪ ህወሓት ተልዕኮ ተቀብለው በአዲስ አበባና አካባቢው የህዝብን ሰላም ሲያውኩ የነበሩ 19 የሽብር ቡድኑ አባላት በተደረገው ከፍተኛ ኦፕሬሽን በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ጠላቶቻችን አዲስ አበባን የሽብር ማዕከል እናደርጋለን ብለው በአደባባይ ከሚፎክሩበት ጊዜ ጀምሮ እኩይ ተግባራቸውን ለመፈጸም ያላረጉት ሙከራ እንዳልነበረ
የቅርብ ጊዜ ትውስታ ነው። በውጭና በውስጥ ተላላኪ የሚዲያ አውታሮቻቸው ከሚያናፍዙት የሐሰት ፕሮፓጋንዳና የተዛባ መረጃ ባሻገር በልዩ ልዩ የተሽከርካሪ የውስጥ አካላት ጭምር ድብቅ ቦታዎችን እያዘጋጁ ከነፍስ ወከፍ እስከ ቡድን የጦር መሳሪያዎችን ወደ ከተማው ለማስገባት ያደረጉት ሙከራ በህብረተሰቡ ተባባሪነትና በጸጥታ ኃይሉ ብርቱ ጥረት እንደከሸፈ የሚታወስ ነው። ካለፉት ሁለት ወራት ወዲህ ደግሞ ጠላቶቻችን ስልታቸውን በመቀየር በአዲስ አበባና በዙሪያ ባሉ ከተሞች ውስጥ ህዝቡ የደህንነት ዋስትና እንዳይሰማውና ሰላም እንዲያጣ በማቀድ በንጹሃን ላይ ከባድ የዘረፋና የወንብድና ወንጀሎችን ጨምሮ አሰቃቂ ግድያን ሲፈጽሙ ቆይተዋል። የአዲስ አበባ ፖሊስ ከጀግናው መከላከያ ሰራዊት ከፌዴራል ፖሊስና ከብሔራዊ መረጃ ደህንነት እንዲሁም ከኢንፎርሜሽን መረብ ደህንነት ኤጀንሲ ጋር በመሆን ባደረገው የተቀናጀ ኦፕሬሽን እነዚህ ወንጀለኛ ቡድኖች በቁጥጥር ስር መዋላቸውን ዛሬ አስታውቋል። በአዲስ አበባ ከተማ ውስጥ የሚንቀሳቀሱ በጉዞ ርቀት የትራንስፖርት አገልግሎት የሚሰጡ በተለምዶ ራይድ ተብለው የሚጠሩ ተሽከርካሪዎች ላይ ትኩረት በማድረግ ተሳፋሪ መስለው ከገቡ በኋላ ወደ ሰዋራ ቦታ ወስደው በአሽከርካሪው ላይ የግድያና የወንብድና ወንጀሎችን ሲፈጸሙ የነበሩ ተጠርጣሪዎች ጥምር የጸጥታ ኃይሉ ባደረገው ብርቱ ክትትል በቁጥጥር ስር አውሎ ምርመራ እያጣራባቸው ይገኛል ተብሏል። ከዚህ በተጨማሪ ሌሎች በርካታ ግለሰቦች በሽብር ተግባር ላይ ሊሰማሩ ሲሉ በተደረገባቸው ክትትል ተይዘው እንደሚገኙም ግብረ ኃይሉ ዛሬ ባወጣው መግለጫ አስታውቋል።